ሰላም ወገኖቼ እንዴት ናችሁ ደህና ናችሁ ወይ ቤቲ ነኝ በድጋሚ ተመልሼ መጥቻለሁ በአዲስ ቪዲዮ ቤተሰብ ሆናችሁ እንኳን በሰላም መጣችሁ አዲስ ሆናችሁ እንኳን በሰላም መጣችሁ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ዛሬ እንግዲህ አብረን እንድንሰራ ይፈልኩት ሄነን ፖት ነው አብረን እንድንሰራ ይፈልጋለሁ ቀለም ቀይረን እንድናየው ማለት ነው ቆይ መኪና ይለፍ ያ እናቴ የጠየቀችኝ እንድሰራላት ረጅም ጊዜ ተጠቅማበታለች ስለዚህ ቀለሙን ቀይረ አብረን ምን ይመስላል ሚለው እንድናይ ነው ረጅም ጊዜ ያንድ ነገር ተጠቅመንበት ካለሩ ከሰለቻ እንደዚህ በቀላሉ ቀይረን ይሄንን አሁን ጥቁር ቀለም ቀባለን ማለት ነውና ጥቁር ቀለም እስቲ 5 ብር የገዛው በ5 ብር እንቀይረዋለን ቀለሙን ማለት ነው አብራችሁን ቆዩ ትወዱታላችሁ ብዬ አስባለሁ መልካም ጊዜ መልካም ቀን ይሁንላችሁ አብራችሁን ቆዩ ኢትዮጵያውያን እንኳን ደስ ያላችሁ በማለት መጀመር ፈልጋለሁ እንደምን አደራችሁ
እንኳን ደስ ያላችሁበት ምክንያት እናገራለሁ። አባይ ተገደበ በጣም ደስ ይላል። በጣም ለረጅም ጊዜ ጥጥ ከአባቶቻችን ጀምሮ ስላበን ብዙ ተብሏል ተነግሯል። እግዚአብሔር ደግሞ ይህንን ቀን ስላመጣልን እግዚአብሔርን ማመስገን ፈልጋለሁ። ቀላል ይመስላል ነገሮች ሆነው ስናያቸው ሆነ ተገደበ ማለት ልንል እንችላለን፣ ግን በጣም ትልቅ ነገር ነው ለኛ። እግዚአብሔር ይመስገን፣ በጣም ደስ ብሎኛል። እንኳን ደስ ያላችሁ ኢትዮጵያውያን፣ እንኳን ደስ ያለን ማለት ፈልጋለሁ። እግዚአብሔር ይህን ቀን ስላሳየን እግዚአብሔር እናመሰግናለሁ። ይህን ካልኩ በኋላ እንግዲህ እቻትና ቦታን አሁን ለእህቴ ላደርስ ልሄድ ነው። ከመሄዴ በፊት እስኪ እኔ በሆን እንዴት አድርጌ ስታይል አደርጋታለሁ የሚለውን አብረን እንድናይ ነው። እንግዲህ በጣም እኔ ጥቁሩን ወድጃለሁ፣ የበለጠ በጣም የወደድኩት ከበፊቱ ይልቅ ጥቁሩን በጣም ወድጃለሁ። ይህንን ደግሞ ፓምፐስ ግራስ የምትወዱ ሰዎች እንደኔ አሁን እኔ ኤቭሪዌር በቃ እንደ ባይ ደስታ ነው እና ቤት ውስጥ እንደ እንዳይሉ ነው እንጂ በቃ በጣም ነው የምወደው። ኦንላይን ቼክ ሳደርግ ግን ትንሽ ኤክስፔንሲቭ ነው እና እኔ ግን ያገኘሁት በጣም ረከስ ብሎ በርካሽ እንትን ነው የገዛሁት። ሀቢ ላቢ አንዱን ፓክ 99 ነው የከፈልኩበት። ሁለት ፓክ ነው እንደዚህ ሙሉት ያለ ፉል ሉክ አለው። ሁለቱ እንግዲህ በፎሪ ባክስ እንግዲህ ቆንጆ አድርጌ አሳምሬ አስቀምጫዋለሁ ብዬ አስባለሁ። ለራሴ እንግዲህ እንደዚህ ማስቀመጫ ሳገኝ ደግሞ ቆንጆ አድርጌ አስቀምጬ አሳያችኋለሁ። ሀቢ ላቢ ያለላችሁ ገዝታችሁ እናንተም እንደተጠቀሙ ማለት ፈልጋለሁ። ሆም ጉድስም እንደዚሁ ያመጣሉ፣ ሲያጋጥማችሁ ግዙ፣ በጣም ነው የሚያምረው። ይኸው እንግዲህ ደስ ብሎኛል፣ ቆንጆ አድርጌ አስተካክለዋለሁ። እግዚአብሔር አምላክ እናንተንም ቤታችሁንም ይባርክ ማለት እወዳለሁ። ተባረኩ። ባይ